በሱዳንና ኢትዮጵያ መካከል ለሚፈጠሩ ልዩነቶች በመሆኑ የግብጽ እጅ ትልቅ ነው። ይህንን ተረድተው ሁለቱ ሀገራት አብረው በጋራ በመስራት ሴራውን ማክሸፍ አለባቸው ብለዋል። ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት ሱዳናዊው ጋዜጠኛ እንዳልካቸው አባቡ ተጨማሪ ዘገባ አለው። ከ1600 ኪሎ ሜትር በላይ ድንበር የሚጋሩትና ጥሩ የፖለቲካ የኢኮኖሚና ማህበራዊ ትስስር ያላቸው ሱዳንና ኢትዮጵያ አሁንም በተለያዩ ተግባራት ተያይዘው ቀጥለዋል። ሆኖም ኢትዮጵያ በአባይ ወንዝ ላይ በምትገነባው የህዳሴ ግድብ ግንባታ ከግብጽ በኩል ለሱዳን እየተነገረ ያለውና ከኢትዮጵያ ጋር ጸብ ውስጥ ለማስገባት እያደረገችው ያለው ተግባር አሁናዊ ብቻም ሳይሆን እርሷ የዘመናት ጠላታችን ናት ይላሉ። ስለ ኢትዮጵያና ሱዳን ግንኙነት በተለያዩ መገናኛ ብዙሃን በርካታ ሀሳቦችን የሚሰጡት ሱዳናዊው ግብጽ ከድሮ ጀምሮ ከሱዳን ጋራ ብዙ ኔጌቲቭ ነገሮች አሉ፣ ብዙ ነገሮች አሉ። ኢትዮጵያ አሁን ቀጠናው ላይ ትልቅ የሰላም ሮል እንደምትጫወተው እናውቃለን። ሱዳንም ከኢትዮጵያ ጋራ ሊገናኝ ጥሩ እስስር ሊኖረው ግብጽም ራሱ አትፈልግም። ይሄ አሁን የደንበሩ ግጭት መጨረሻ ሱዳንና ኢትዮጵያ ነበረው ሰምተን አናቅም፣ አይተን አናቅም። ራሱ በታሪክ ሱዳንና ኢትዮጵያ ደንበር ላይ ሽግር ምን አይነት ችግር ይኖራቸዋል? ሱዳንና እንትና ህዝቡም አንድ ላይ ተስማምቶ ተሻርኮ በእርሻ ይሁን በምን ይሁን አብራችሁ የኖሩት ነው ያሉት። ኖ ዳውት እኔ አልጠራጠርም። ሁሉ ጊዜ ኔጌቲቭ ሩል እንዳለ የግብጽ በዚህ አቅጣጫ ላይ በሱዳን ይሁን በግብጽ ይኖራል ሁሉ ጊዜ ብዬ ነው ማምነው። የኢትዮጵያ ግን እንትና ሁሉ ጊዜ የምትጫወተው ያለው የጥሩ ሚናዋ የጥሩ የሰላም አብረን ንስራ አብረን ንደቅ ያለች ግልጽ ነው። ስለዚህ ነው ግድቡ የኢትዮጵያ ግድብ ሲጀምር ሱዳን ጠርታ ኢትዮጵያም ጠርታ አብራችን ሆነን ንደግ ነው ያለች ኢትዮጵያ። ሱዳን ይሄ ነገር ተረድቷል። ስለዚህ ምንም ነገር የሚጎደው ነገር የለም ሱዳን ባይ ዘ ወይ በዚህ ግድብ ሞር ዳን 7 ወይ 5 እንትና ጥቅሞች ነው፣ ትላልቅ ጥቅሞች አሉ። ጎርፍ ይዝላታል፣ ሰው በደንብ ከሁለት ጊዜ ማረስ አራት ጊዜ ነው የሚያርሱት። በደንብ ነው ኤሌክትሪክ የምታገኘው፣ ኢኮኖሚካሊ ጥሩ እድል ነው የምታገኘው። ሱዳንን እንያውቅልሻለሁ እያለች ያለችው ግብጽ እውነተኛ ስሜቷ ግን የወዳጅነት ሳይሆን ሱዳን ሀብትና እድሎቿን እንዳትጠቀም የማድረግ ነውም ይላሉ። ሁል ጊዜ ግብጽ እጇ ሰፊ ነው በሱዳን ላይ። እጇ ሰፊ ነው ስለ መልካም እጅ አይደለም፣ ኔጌቲቭ ነው። ሁል ጊዜ ሱዳኖች በመሬታችሁ እንዳይጠቀሙ፣ በውሃችሁ በደንብ እንዳይጠቀሙ። አሁን ይሄ ግድቡ አጠቃቅማ ራሱ ለሱዳን ልክ እንደ አስዋን ግድቡ ለግብጽ እንደሚጠቅም፣ ይሄ ግድቡ የኢትዮጵያ ጥቅም ለሱዳን ትልቅ ፋይዳ ያለው ነው። ይሄ ግብጽ ልትውጠው አልቻለችም። ይሄ ነው ችግሩ። የተለያየ መንግስት የሚመጣ በግብጽ ውስጥ ለሱዳን የሚጠቅም አይደለም፣ ማለት ጥቅመት የሚፈልጉት ሰው አይደሉም። ስለዚህ ዘሮ ዘሮ ሱዳን እዚህ ላይ ምን ማድረግ አለበት? የራሱ ጥቅም ማሰብ አለበት። ሱዳኖች 99% እምነት አላቸው ሁል ጊዜ ከኢትዮጵያ ሰላምና ፍቅርና እድገት እንደሚመጣላቸው። ግን ስንት ፐርሰንት ልልህ በፐርሰንትም ልትቆጥርልህ አልችልም። ከግብጽ ሁል ጊዜ መከራና ችግር ነው ብቻ ነው የሚመጣው እንጂ አመለካከታቸው ለግብጽ ሱዳን ኔጌቲቭ ነው ሁል ጊዜ። ኢትዮጵያ ከራሱ አልፎ እስከ አህጉር በምታልመው የሰላምና የኢኮኖሚ ማሻሻያዎች በግብጽ በኩል ያለውን ሴራ መከታ መቀጠል እንዳለባት የሚያነሱት ሀሌ አሁናዊ ጉዟም ትልቅ ለውጥ የሚያስገኛት ስለመሆኑ ያነሳሉ። ግብጽ የምትፈልገው ቱ ሊድ አፍሪካ ወይም አፍሪካ ልትመራ ትፈልጋለችም። ዘሮ ዘሮ ግን ኢትዮጵያ ለውጥ በደንብ ነው የሚኖረው። ለምን? ጥሩ ቪዥን ስላላችሁ የሀገራችሁ ነባራዊ ሁኔታው በደንብ ይታያል። እኔም ሁል ጊዜ የሚያየው ኢትዮጵያ ኢዝ ትልቅ ትምህርት ቤት ነች። ሱዳንም ኤክስፒሪየንስ ከኢትዮጵያ መውሰድ ትችላለች። ስለዚህ እኔም ተስፋ አለኝ ሱዳንና ኢትዮጵያ ሁሉ ጊዜ በሰላም፣ በፍቅር፣ በእድገት፣ በአንድነት እንደሚኖሩ፣ በአንድ መንፈስ እንደሚኖሩ። አሁን ጥሩ መንፈስ ቢኖራቸው ራሱ ግብጾች ሶስቱም ሀገሮች በደንብ ይጠቀሙ ነበር። እንዴት ካልከኝ ውሃው ከኢትዮጵያ ነው፣ ህዝቡ በላቡ የሚበላም ራሱ የኢትዮጵያ ነው። ሱዳን መሬት አላት። ቴክኒካል ጥሩ እንትና ያላችሁ በእርሻ ቴክኒካል ያላችሁ ግብጾች ናችሁ። አብራችሁ ቢስማሙ በደንብ ዞሮ ዞሮ ሁሉም ይጠቀሙ ነበር፣ በጋራ መልማት ነበር። እናመሰግናለን ማለት አለብን ለኢትዮጵያ። ምስጋና ራሱ አይበቃም። ምንድን ነው የሚገባት ራሱ ኢትዮጵያ አናቅም፣ ግን
ፈጣሪ ጠብቃት ነው ምንለው ኢትዮጵያ ሁሉ ጊዜ። አፍሪካዊነቷን ክዳ አፍሪካዊ ሀያልነትን የምትሻው ግብጽ በሱዳንና ኢትዮጵያ እንዲሁም መላው ቀጠናዊ ሰላሙን በማወክ በሌላው ላይ የምታሳድረው ተጽዕኖ አህጉራዊ መዳከምን ይፈጥራልና ሁሉም ለሰላሙ መቆም አለበት ብለዋል ሱዳናዊው ሀሊ ያህያም።